ሰላም ተማሪዎች እንዴት ናችሁ? ዛሬ ፊዚክስ ዩኒ 1 ቬክተርን ይዤላችሁ መጥቻለሁ። እንግዲህ ስለ ቬክተር የምናየው ይሆናል ማለት ነው ዛሬ። ስለ ቬክተር ከማየታችን በፊት ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ ቪዲዮ ላይክ፣ ሼር አድርጉ። በተጨማሪም ደግሞ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ኦኬ ወደ ትምህርቱ እንሂድና ዛሬ እንግዲህ ስለ ቬክተርስ ዩኒት 1 ቬክተርስን የምናይ ነው የሚሆነው። ቬክተር ከዚህ በፊት ግሬድ 7 ላይ ኦሬዲ ያየነው ነገር ነው። ቬክተር ያ ማለት ፊዚካል ኳንቲቲዎችን ለሁለት ከፍለን ግሬድ 7 ላይ አይተነዋል ማለት ነው። ኦኬ ስለ ቬክተር ቀጥታ ከመሄዳችን በፊት ሪቫይዝ አድርገን እንጀምር። ቬክተር ምንድነው የሚለውን ነገር ማነው ፊዚካል ኳንቲቲ ቬክተር እንደመጣ የሚለውን ነገር ማለት ነው። ኦኬ በመጀመሪያ ፊዚካል ኳንቲቲን ፊዚካል ኳንቲቲ ምንድነው? በሜዥርመንት ኳንቲፋይ የሚሆኑ ነገሮች ናቸው። በሜዥርመንት ኳንቲፋይ መደረግ የሚችሉ ነገሮች ናቸው። እንግዲህ ሜዥርመንትን ከዚህ በፊት እናውቀዋለን። ኮምፓሪዥን ነው። ያ ማለት ኮምፓሪዥን ቢትዊን ናውን ዊዝ አንናውን ፊዚካል ኳንቲቲ ነው። ኮምፓሪዥን ነው ማለት ነው። ይህ ሜዥርመንት የምንለው። ስለዚህ በዚህ ሜዥርመንት የሚገለጽ ወይም ኳንቲፋይድ መሆን የሚችል ነገር ምንድነው? ፊዚካል ኳንቲቲ ነው። እንግዲህ ፊዚካል ኳንቲቲ የፊዚካል ፕሮፐርቲ ኦፍ ማቴሪያል ነው። እንደምናውቀው ፊዚካል ኳንቲቲ ስንል የፊዚካል ፕሮፐርቲ ኦፍ ማቴሪያል ነው። ግን ምን መሆን አለበት? በሜዥርመንት ኳንቲፋይድ መሆን ያለበት ነው ማለት ነው። ስለዚህ ይህ ማለት የአንድን ኦብጀክት ሜዥር አረግን ማለት ምን አረግን ማለት ነው? የኦብጀክቱን ፊዚካል ፕሮፐርቲ ሪኮርድ አደረግን ማለት ነው። ለምሳሌ ይህ ማለት ቼክ እናድርግ እዚች ጋር። አሁን ለምሳሌ እዚህ ጋር የሆነ ኦብጀክት ካለ የዚህን ኦብጀክት ማስ ሜጀር አድርገናል ብንል ፎር ኤግዛምፕል 10 ግራም ቢመጣልን ኦብጀክቱ ማስ 10 ግራም ቢሆንልን፣ ስለዚህ ምኑን ነው ሜጀር ያደረግነው? የማሱን ሜጀር አድርገናል። ማሱን ሜጀር አድርገን ማለት ደግሞ ፊዚካል ፕሮፐርቲውን ሪኮርድ አድርገናል ማለት ነው። ለምንድነው? ፊዚካል ፕሮፐርቲ ማስ አንዱ ፊዚካል ፕሮፐርቲ ነው። ፎር ኤግዛምፕል ወደ ዴንሲቲን ብንሄድ ምንድነው? ፊዚካል ፕሮፐርቲውን ሪኮርድ አድርገናል። ምክንያቱም ዴንሲቲ ፊዚካል ፕሮፐርቲ ኦፍ ማቴሪያል ነው። ፊዚካል ኳንቲቲ ስንል ፊዚካል ፕሮፐርቲ ኦፍ ማቴሪያል they can be quantified by a measurement ነው ማለት ነው የሚሆነው። ሜዥርመንት አንድን ነገር ሜዥር አደረግን ማለት ፊዚካል ፕሮፐርቲውን ሪኮርድ አደረግን ማለት ነው። ሌላኛው ማግኒቲዩድ ነው። ማግኒቲዩድን እዚች ጋር እንደምናየው ማግኒቲዩድን ሳይዝ ኦፍ ኳንቲቲ ነው። ያ ማለት ማስ ነምበር ዊዝ ዩኒት ነው። ቁጥር ከዩኒት ጋር ነው። ፎር ኤግዛምፕል ወደ ማግኒቲዩድ ከመሄዳችን በፊት ቀድመን ፊዚካል ኳንቲቲዎችን ከፍለን ፊዚካል ኳንቲቲዎችን ግሬድ 7 ላይ በሁለት ነው የከፈልናቸው። ያ ማለት ቬክተርስ ኤንድ ስካላር ብለን ለሁለት ከፍለናል። ያ ማለት ምናቸውን ቤዝ በማድረግ ነው? ዳይሬክሽናቸውን እና ከሚሰጡት ኢንፎርሜሽን አንፃር ነው። ያ ማለት ቬክተርስ ምንድነው? ማግኒቲዩድ ኦሬዲ አለው። በተጨማሪ ምን አለው? ዳይሬክሽን አለው። ቬክተር የምንለው ነገር ማለት ነው። ባት ስካላር ምንድነው? ኦንሊ ማግኒቲዩድ ነው ያለው ስካላር ማለት ነው። ስካላርን ኦንሊ ማግኒቲዩድ ብለን ነው የምንገልጸው። ያ ማለት ስካላር የሚገልጽልን ምን ነው? ነምበር ዊዝ ዩኒት ነው። ስካላር ኦልዌይስ ሳይዝ ወይም ሳይዝ ደግሞ ምንድነው? ነምበር ዊዝ ዩኒት ይሆናል ማለት ነው። ሁሌ የሚገልጽልን ያንን ነው። ስካላር ዳይሬክሽን የለው ማለት ነው። ስካላር ዳይሬክሽንን ዲተርማይን ማድረግ አይችልም ማለት ነው። ቬክተር ግን ሁለቱም ነገሮች አሉ። ያ ማለት ሁለቱንም ቬክተርና ስካላርን የምንለይበት ወይ ምንድነው? የመጀመሪያው ቬክተር ምን አለው? ዳይሬክሽን አለው። ቬክተር ዳይሬክሽን አለው። በት ስካላር ምንድነው? ዳይሬክሽን የለውም። ምንን ነው የሚገልጸው? ሳይዝን ብቻ ነው የሚገልጽልን ማለት ነው። ሳይዝን ነው የሚገልጽልን። ሁለተኛው ወይ ደግሞ ምንድነው? ቬክተር ሞር ኢንፎርሜሽንን ይሰጠናል። ካነጻጸርን አይቀር ሞር ኢንፎ ቬክተር የምናገኝ ይሆናል። በት ስካላር ላይ ኮምፔር ካደረግን ሌስ ኢንፎ ነው የምናገኘው። ሌስ የሆነ ኢንፎ ነው የምናገኘው። ለምሳሌ ይሄኛውን እንየው እንዴት ሞር ኢንፎርሜሽን ቬክተር እንደሚሰጥ። ለምሳሌ እዚች ጋር አሁን ለምሳሌ ባስ ስቴሽን አለ ብንል እዚች ጋር ባስ ስቴሽን ካለ ይሄኛውን ባስ ስቴሽን ለመሄድ እኛ እዚህ ጋር አለን።
ቢያንስ ቦታውን አናውቅም እንበል ባስ ስቴሽን ወዴት እንደሆነ ሁለት መንገዶች ቢኖሩት የመጀመሪያው እንዲህ ሁለተኛው ደግሞ ስትሬት ላይን ቢኖረው ሁለት ሰዎች አሉ እዚህ ጋር ሁለት ሰዎች ቢኖሩ ሁለቱንም ሰዎች ባስ ስቴሽኑ ወዴት ነው ብለን የምንጠይቃቸው ሁለቱንም ሰዎች ጠየቅናቸው። የመጀመሪያው ሰውዬ ቢያንስ ቀድመን ከዚህ እስከዚህ ያለው ዲስታንስ 50 ሜትር ቢሆን ከዚህ እስከዚህ ያለው ዲስታንስ ደግሞ ከዚህ እስከዚህ ያለው 20 ሜትር ቢሆን የመጀመሪያው ሰውዬ 50 ሜትር ብሎ ቢገልጽልን እና ሁለተኛው ሰውዬ ደግሞ 20 ሜትር ኖርዝ ኢስት ብሎ ቢገልጽልን ሞር ኢንፎርሜሽንን የትኛው ነው የሰጠን? ወይም በቀላሉ ባስ ስቴሽኑን ማን በነገረን አቅጣጫ ነው የምንሄደው? የመጀመሪያው ሰውዬ ነው ወይስ ሁለተኛው ሰውዬ በገለጸልን? ያ ማለት 50 ሜትር እና የመጀመሪያው 50 ሜትር ነው፣ ሁለተኛው ደግሞ 20 ሜትር ኖርዝ ኢስት ነው። ይሄኛው ምንድን ነው የገለጸልን? ርቀቱን ብቻ ዲስታንሱን ብቻ ነው የገለጸልን። ይሄኛው ደግሞ ርቀቱን ዲስታንሱን ከምን ጋር ነው የገለጸልን? ከዳይሬክሽን ጋር ነው የገለጸልን። ስለዚህ በቀላሉ ባስ ስቴሽኑ የምናገኘው ሁለተኛው በሰጠን ኢንፎርሜሽን አንፃር ነው። ያ ማለት እዚህ ጋር ማግኒቲዩድ ብቻ ነው ወይም ሳይዙን የተገለጸን ርቀቱ ወይም ዲስታንሱ። ያ ማለት ይሄኛው ምንድነው? ስካላር ነው ዲስታንስ። ይሄኛው ደግሞ ዳይሬክሽን አለው ምንድነው? ቬክተር ነው። ስለዚህ ባስ ስቴሽኑን በሁለተኛው ሰውዬ ኢንፎርሜሽን አንፃር እናገኛለን። ስለዚህ ቬክተር ምን ሞር ኢንፎርሜሽንን ይሰጠናል ማለት ነው፣ ከስካላር አንፃር ማለት ነው። ሶ የሁለቱም ልዩነት ይሄ ነው። ሌላኛው ዳይሬክሽን መኖርና አለመኖር ነው። ግን አንድነታቸው ምንድነው? ሁለቱም ማግኒቲዩድ አላቸው። ሳይዝ ዊዝ ነምበር ዊዝ ዩኒት አላቸው። ሳይዝን ዲተርማይን ማድረግ ይችላሉ። የሁለቱም ተመሳሳይነት ማለት ነው። ኦኬ ስለዚህ ማግኒቲዩድን ሳይዝ ብለን ነው የምንገልጸው። የስካላር ምንድነው? ማግኒቲዩድ ብቻ ነው የሚገልጽልን። እዚህ ጋር ያው ዲስክራይብስ ማግኒቲዩድ ዲስክራይብ the size of the quantity ነው። ሳይዝ ማለት ምንድነው? ስካላር ነው ማለት ነው ኦልሬዲ። ስለዚህ ስካላር ማግኒቲዩድ ብቻ ነው የሚገልጹት። ያ ማለት ነምበር ዊዝ ዩኒት ነው ማለት ነው። ነምበር ዊዝ ዩኒት ነው የሚገልጹልን ማለት ነው። ኦኬ ይሄን አይል ካየን ስለ ቬክተር እንሂድ። ሶ ቬክተርስ ምንላቸው ምንድናቸው የሚለው ነው የምናየው። ኦልሬዲ ቬክተርን ከዚህ በፊት እናውቀዋለን። ቬክተርስ are a physical quantity having direction and as well as magnitude። ስለዚህ ቬክተርስ የምንላቸው እንደ ስካላር ማግኒቲዩድ አላቸው፣ ግን በተጨማሪ የሚለያቸው ምን አላቸው ማለት ነው? ዳይሬክሽን አላቸው ማለት ነው፣ ቬክተሮች ማለት ነው። ሶ ቬክተርስ are a physical quantity that have both magnitude and direction ነው ማለት ነው። ስለዚህ ሞር ኢንፎንም ይሰጡናል ማለት ነው፣ ቅድም እንዳየ ነው። ሶ ቬክተርስ are incredibly useful tools in both mathematics and physics። ስለዚህ ቬክተሮች በማቴማቲክስ እና በፊዚክስ ላይ በጣም ጠቃሚ ቱሎች ናቸው፣ በጣም ጠቃሚ ነገሮች ናቸው ማለት ነው። ዩዝፉል ቱል ናቸው፣ incredibly useful ቱል ናቸው በማቴማቲክስ እና ፊዚክስ ላይ ማለት ነው። ሶ ቬክተርስ cannot be expressed by single number። ቬክተሮች በሲንግል ነምበር ኤክስፕሬስድ ማድረግ አንችልም። ያ ማለት ሲንግል ነምበር ማለት ምንድነው? ሲንግል ነምበር ስንል ምንድነው? ማግኒቲዩድ ነው። ኦልሬዲ ማግኒቲዩድ ይሆናል። ያ ማለት ማግኒቲዩድ ማለት ደግሞ ምንድነው? ስካላር ነው፣ ስካላር ይሆናል። ስለዚህ በሲንግል ነምበር ቬክተርን ወይም በማግኒቲዩድ ወይም በሳይዝ ገለጽን ማለት ቬክተሩ ምንድነው? ስካላር ሊሆንብን ነው ያ ኳንቲቲ ማለት ነው። የግድ ምን መኖር አለበት? ዳይሬክሽን መኖር አለበት። ዳይሬክሽን ካለ ነው ያንን ኳንቲቲ ቬክተር ነው የምንለው። ዳይሬክሽን ከሌለ ግን ምን ይሆንብናል? ስካላር ይሆናል። ያ ማለት ማግኒቲዩድ ብቻ ከገለጸልን ማለት ነው በሲንግል ነምበር ከሆነ። ስለዚህ ቬክተሮችን በሲንግል ነምበር ዲተርማይን ማድረግ ወይም ኤክስፕሬስ ማድረግ አንችልም ማለት ነው።
ኦኬ ሌላኛው ሳም ታይፕስ ኦፍ ቬክተር ናቸው። ታይፕ ኦፍ ቬክተሮች አሉ። ኦልሬዲ እዚህ ጋር ቬክተር 9 የሚሆኑ ታይፕ ኦፍ ቬክተሮች አሉ። ስለዚህ ስለ እያንዳንዳቸው እኔ ዜሮ ቬክተር ዜሮ ቬክተር ነው የመጀመሪያው። ዜሮ ቬክተር የምንለው ኦልሬዲ ኑል ቬክተር ነው። ከዚህ በፊት ልናውቀው እንችላለን። ዜሮ ቬክተር ኑል ቬክተር ነው። ያ ማለት ብዙ ዳይሬክሽን እና ማግኒቱዱ ዜሮ ከሆነ ነው። የቬክተሩ ዳይሬክሽን እና ማግኒቱዱ ዜሮ ከሆነብን ምንድነው ዜሮ ቬክተር ወር ኑል ቬክተር እንላለን። ሜቢ ኦብጀክቱ ወይም ለምሳሌ ፎርስን ብንወስድ ፎርስ አፕላይ እየተደረገበት ካለ የሆነ ኦብጀክት ላይ ያ ምን ኢኩሊብሪየም ላይ ከሆነ ወይም ባላንስድ ከሆነ ምንድነው ዜሮ ቬክተር ይሆናል ማለት ነው። ሌላኛው ኮኢኒሻል ቬክተር ነው። ኮኢኒሻል ቬክተር የምንላቸው የተለያዩ ቬክተሮች the same initial point ካላቸው ነው። የተለያዩ ቬክተሮች ከthe same ከሆነ starting point ካላቸው ምንድነው ማለት ነው ኮኢኒሻል ቬክተር ብለን እንገልጻለን ማለት ነው። ኮኢኒሻል ቬክተር የምንለው ይሄ ነው። ኮኢኒሻል ቬክተርስ are two or several vectors that have the same starting point ካላቸው ማለት ነው። አንድ የሆነ ተመሳሳይ የሆነ ስታርቲንግ ፖይንት ካላቸው ኮኢኒሻል ቬክተር እንላለን። ሌላኛው ኮፕላናር ቬክተር ነው። ኮፕላናር ቬክተር የምንለው የተለያዩ ቬክተሮች በስሪ ዳይሜንሽናል በአንድ ስሪ ዳይሜንሽናል ኦብጀክት ላይ አክት እያደረጉ ከሆነ ኮፕላናር ቬክተር እንላለን። that means vectors are acting on the same three dimensional plane or object ካልን ኮፕላናር ነው። ለምሳሌ ስሪ ዳይሜንሽናል ኦብጀክት ብንወስድ ፎር ኤግዛምፕል እዚህ ላይ የተለያዩ ቬክተሮች አክት እያደረጉ ከሆነ ምንድነው ማለት ነው ኮፕላናር ቬክተር ብለን እንገልጸዋለን ማለት ነው። ኦኬ ሌላኛው ዩኒት ቬክተር ነው። ዩኒት ቬክተር የምንለው ቬክተሩ ምን ከሆነ ነው ኢኳልስ ቱ 1 ዩኒት ካለው ነው። አንድ ዩኒት ካለው ወይም ማግኒቲዩዱ 1 ዩኒት ከሆነ ዩኒት ቬክተር እንለዋለን ማለት ነው። የዚህኛው ማግኒቲዩድ 1 ዩኒት ከሆነ ነው ማለት ነው። አንድ ከሆነ ነው። ሌላኛው ኮሊነር ቬክተር ነው። ኮሊነር ቬክተር የምንለው ፓራሌል ቬክተር ነው ባጭሩ። ዚር ፓራሌል ቬክተርስ በቃ ፓራሌል ቬክተርስ ማለት ኮሊነር ቬክተርስ ነው ማለት ነው ባጭሩ ማለት ነው። ያ ማለት ቬክተሮች ፓራሌል ናቸው ማለት ኮሊነር ቬክተሮች ናቸው ማለት ነው። ሌላኛው ፖዚሽን ቬክተር ነው። ፖዚሽን ቬክተር የምንለው የአንድን ነገር ፖዚሽን ከኦሪጂን ጋር ሪሌት በማድረግ ከኦሪጂን ሪሌሽን ጋር የሚገልጽ ቬክተር ነው። ያ ማለት describe the position of a body in relation to origin ከሆነ ፖዚሽን ቬክተር ነው። ያ ማለት ከኦሪጂኑ ጋር ሪሌት በማድረግ ፖዚሽን የሚገልጽ ቬክተር ከሆነ ነው። ሌላኛው ኢኳል ቬክተር ነው። ኢኳል ቬክተር የምንለው ኦልሬዲ ማግኒቲዩድ እና ዳይሬክሽን the same ከሆነ ነው። ለምሳሌ ሁለት ቬክተሮችን ብንወስድ ይሄ 20 ሜትር ከሆነ ይሄም 20 ሜትር ከሆነ ምንድናቸው ማለት ነው ኢኳል ቬክተር ናቸው። ቢካዝ ዳይሬክሽናቸው ኖርዝ ነው the same ነው። ማግኒቲዩዳቸው ምንድነው 20 ሜትር ነው። የሁለቱ the same ነው። ስለዚህ ኢኳል ቬክተሮች ናቸው ማለት ነው። ሌላኛው ላይክ ኤንድ አንላይክ ቬክተር ነው። ላይክ ኤንድ አንላይክ ቬክተር ከዳይሬክሽን አንፃር ነው ኦልሬዲ። ያ ማለት ዳይሬክሽናቸው the same ከሆነ ላይክ፣ ዳይሬክሽናቸው ደግሞ ኦፖዚት ከሆነ አንላይክ ቬክተር የምንለው ከማግኒቲዩድ አንፃር አይደለም። ማግኒቲዩድ ይብዛ ሚነስም ዳይሬክሽን ጋር ነው። ያ ማለት ለምሳሌ ይሄ 20 ሜትር ከሆነ እዚህ ጋር ደግሞ 10 ሜትር ከሆነ ምንድናቸው ላይክ ቬክተር ናቸው። ቢካዝ ዳይሬክሽናቸው the same ነው። ሌላኛው አንላይክ ቬክተር ነው። አንላይክ ቬክተር የምንለው ኦፖዚት ከሆነ ዳይሬክሽናቸው። ያ ማለት ሁለት ቬክተሮች ካሉ ለምሳሌ 50 ሜትር ከሆነ ይሄኛው 30 ሜትር ከሆነ ዳይሬክሽናቸው ኦፖዚት ነው። የአንዱ ኖርዝ ኢስት የአንዱ ደግሞ ሳውዝ ዌስት ነው። ሶ ዳይሬክሽናቸው ኦፖዚት ስለሆነ ምንድነው አንላይክ ቬክተርስ ነው ማለት ነው። ያ ማለት ከዳይሬክሽን አንፃር ነው ከማግኒቲዩድ አንፃር ሳይሆን። ኦኬ ስለ ታይፕስ ኦፍ ቬክተር የናይል ካያን ሪፕሬዘንቴሽን ኦፍ ቬክተር ነው። ሪፕሬዘንቴሽን ኦፍ ቬክተር ምንለው ቬክተርን እንዴት ሪፕሬዘንት ማድረግ እንችላለን ወይም እንዴት እንገልጻለን የምንለው ነው። ሶ ቬክተርን ከስካላር ለማለየት ይረዳናል። ይህ ሪፕሬዘንቴሽን ኦፍ ቬክተር የምንለው ወይ ስፔሻሊ አናላይቲካል ሜተድ ላይ በምንሄድበት ጊዜ ቬክተርን ከስካላር
ለመለየት ይረዳናል። አሁን ለምሳሌ ቬሎሲቲ እና ስፒድ ዘሴም የሆነ ሲምቦል ነው ያላቸው ቪ ነው። ለምሳሌ ዲስታንስ እና ዲስፕሌስመንት ዘሴም የሆነ ሲምቦል ነው ያለው ኤስ። እነዚህ እንዴት እንለያለን እናያለን ሪፕሬዘንቴሽን ኦፍ ቬክተር ላይ ማለት ነው። ኦኬ ሶ ሪፕሬዘንቴሽን ኦፍ ቬክተርስ ካን ቢ ሪፕሬዘንትድ ባይ ቱ ሜን ሜተድስ። ስለዚህ በሁለት ዋና ዋና ሜተዶች ሪፕሬዘንት ማድረግ እንችላለን። the first one is analytical method and the second one is graphical method። ስለዚህ በአናላይቲካል ሜተድ እና በግራፊካል ሜተድ ቬክተርን መግለጽ እንችላለን ሪፕሬዘንት ማድረግ እንችላለን ማለት ነው። የመጀመሪያው አናላይቲካል ሜተድ ነው። አናላይቲካል ሜተድ ያ ማለት it is a way of representing vector by using bold face or bold letter። ያ ማለት ደማቅ በሆነ ፊደል ለምሳሌ ፊደሉ ቬክተሩ ቢ ከሆነ ቢን ምን ማድረግ ነው ቦልድ በሆነች ሌተር ከጻፍን ለመለየት እንችላለን ወይም ሪፕሬዘንት ማድረግ እንችላለን ማለት ነው። ሌላኛው ደግሞ አሮው ኦን ዘ ሄድ ነው። ስለዚህ አሁን ለምሳሌ ቢን ራሱ ቬክተር ከሆነ አሮው ኦን ዘ ሄድ በመጠቀም በአናላይቲካል ሜተድ ቬክተሩን ሪፕሬዘንት ማድረግ እንችላለን ማለት ነው። ስለዚህ አናላይቲካል ሜተድ የምንለው ቬክተርን በቦልድ ፌስ ወይም አሮው ኦን ዘ ሄድ በመጠቀም ሲንገልጽ ነው ማለት ነው። ፎር ኤግዛምፕል ፎርስ ካን ቢ ኤክስፕሬስድ ባይ አናላይቲካል ሜተድ። ስለዚህ ፎርስን በአናላይቲካል ሜተድ ኤክስፕሬስ ማድረግ እንችላለን ቢካዝ ፎርስ ኢዝ ቬክተር ማለት ቬክተር ስለሆነ። ስለዚህ ፎርስ ኢዝ ኤክስፕሬስድ አስ። ስለዚህ እዚች ጋር ምን ማድረግ ነው ቦልድ ፌስ ማድረግ ነው። እዚች ጋር ደግሞ አሮው ኦን ዘ ሄድ መጠቀም ነው። አሮው ኦን ዘ ሄድ ከተጠቀምን ምንድነው ማለት ነው በአናላይቲካል ሜተድ ገለጽን ማለት ነው። አሮው ኦን ዘ ሄድ ኦር ቦልድ ፌስ ማለት ነው። ስለዚህ አንዱ ዌይ ነው አናላይቲካል ሜን ቬክተሩን ሪፕሬዘንት የምናደርግበት። ሶ this means force is እዚች ጋር this means force is ይልና ባሉ ቦታ ተናል። ያ ማለት እዚች ጋር ምን እንተካለን force is እንዴት ነው ዲተርማይን የምናደርገው ሲምቦሉ በቬክተርስ ቦልድ ፌስ ኦር አሮው ኦን ዘ ሄድ። ስለዚህ እቺኛው አሮው ኦን ዘ ሄድን በብዛት የምናውቃት ነው። ለምሳሌ ዲስታንስን ዲስፕሌስመንትን እንዲህ ስንገልጽ ነበር ከዚህ በፊት ባሉ ግሬዶች ላይ። ስለዚህ ይሄኛውን በብዛት አሮው ኦን ዘ ሄድን እናውቃለን። ቦልድ ፌስም አናላይቲካል ሜተድ ነው ቬክተርን ሪፕሬዘንት የምናደርግበት ማለት ነው። ስለዚህ ኤግዛምፕል ዲተርማይን the vectors displacement and vectors by using analytical method። ስለዚህ አናላይቲካል ሜተድን ተጠቅመን ዲስፕሌስመንትን እና ቬሎሲቲን ዲስክራይብ እናደርግ። ኦኬ እዚች ጋር ዲስክራይብ እናደርግ። የመጀመሪያው ዲስፕሌስመንት ነው። ስለዚህ እዚች ጋር ቀደም እንዳልኳችሁ ዲስታንስ እና ዲስፕሌስመንት ተመሳሳይ የሆነ ሲምቦል አላቸው፣ ግን እንዴት ልንለይ እንችላለን የሚለው ነገር ነው። ስለዚህ ሪፕሬዘንቴሽን ኦፍ ቬክተር አናላይቲካል ሜተድን መጠቀም እንችላለን ማለት ነው። ያ ማለት ዲስታንስ ኦልሬዲ ይሄ ነው፣ ይሄ ዲስታንስ ነው። በት ዲስፕሌስመንትን እንዴት ነው ዲተርማይን የምናደርገው ቦልድ ፌስን ተጠቅመን ወይም ደግሞ አሮው ኦን ዘ ሄድ። እቺን ከዚህ በፊትም እናውቃታለን። አሮው ኦን ዘ ሄድ በመጠቀም ዲተርማይን ማድረግ እንችላለን ማለት ነው። ስለዚህ ይሄኛው ምንድነው የዲስፕሌስመንት ነው ማለት ነው። ይሄኛው ግን ዲስታንስ ነው። ሌላኛው ቬሎሲቲን ዲተርማይን እናደርግ። ቬሎሲቲን ዲተርማይን ስናደርግ ቬሎሲቲ እና ስፒድ ዘሴም የሆነ ሲምቦል አላቸው። ይሄኛው ቪ ነው የሁለቱም ማለት ነው። ግን ስፒድ ነው ኦልሬዲ ስፒድ ነው እንበል ምንም አይነት እንትን የሌለበት። ግን ቬሎሲቲን ዲተርማይን የምናደርገው እንዴት ነው ቦልድ በማድረግ ወይም ቪን ቦልድ በማድረግ ወይም አሮው ኦን ዘ ሄድ በመጠቀም። ስለዚህ አሮው ኦን ዘ ሄድ በተለምዶ ከዚህ በፊት የምናውቀው ነው ግሬድ 7 ላይ አለ ማለት ነው። ሶ አሮው ኦን ዘ ሄድ ወይም ቦልድ ፌስን በመጠቀም ከስፒድ መለየት እንችላለን ማለት ነው። ይህ ነው አናላይቲካል ሜተድ የምንለው። ሶ አናላይቲካል ሜተድ ሁለት አይነት ዲስክሪፕሽኖች ወይም ሪፕሬዘንቴሽን ዌዎች አሉ። የመጀመሪያው ቦልድ ፌስ ነው። ሁለተኛው ደግሞ ምንድነው አሮው ኦን ዘ ሄድ ኦፍ ዘ ቬክተር ይሆናል ማለት ነው። ሌላኛው ግራፊካል ሜተድ ነው። ግራፊካል ሜተድን ስናይ ግራፊካል ሜተድ is a way of representing vector by drawing an arrow። ስለዚህ አሮ ድራው በማድረግ ቀስት ድራው በማድረግ የምንገልጽበት ዌይ ነው ምንን ቬክተር ማለት ነው። ግራፊካል ሜተድ የምንለው ለምሳሌ እንዲህ አይነት ቀስት በመሳል ሪፕሬዘንት የምናደርግበት ዌይ ነው ግራፊካል ሜተድ የምንለው ማለት ነው። ይሄኛው ግራፊካል ሜተድ ምንን ዲስክራይብ ያደርግ ዳይሬክሽንን እንዲሁም ደግሞ ዳይሬክሽን ማግኒቲዩድን ይገልጽልናል።
ማለት ነው የኛው ግራፊካል ሜተድ የምንለው። ሶ ዲስ ሜተድ ሳምታይምስ ሄድ ቱ ቢ ሄድ ቴል ሜተድ ኦፍ ሪፕሬዘንቲንግ ቬክተር። ስለዚህ ሄድ ቴል ሜተድ ኦፍ ሪፕሬዘንቲንግ ቬክተር ይባላል አንዳንድ ጊዜ ማለት ነው የግራፊካል ሜተድ። ያ ማለት ሄድ ኦልሬዲ ቀስት አሮው ላይ ነው፣ የኛው ሄድ ነው፣ የኛው ሄድ ነው፣ የኛው ደግሞ ምንድነው ቴል ነው። ሶ ቴል ይሆናል ይሄኛው። ስለዚህ ሄድ ቱ ቴል ሄድ ቴል ሜተድ እንላለን። ያ ማለት ይሄኛው ደግሞ ምንድነው ላይን ነው ማግኒቲዩድ ነው የሚገልጽበት ወይ ነው ርዝመቱ ማለት ነው። ይሄ ነው አሮ ኦን ዘ ሄድ ወይም ቴል አሮ ድራው በማድረግ ወይም ቴል ሄድ ቴል ሜተድ ኦፍ ሪፕሬዘንቲንግ ቬክተር የምንለው። ሶ ዲስ ሜተድ ኢንክሉድስ ሄድ ቴል ኤንድ ላይን ቢትዊን ዘም። ስለዚህ እዚች ጋር ቬክተር አሮ ድራው ብናደርግ የኛው ሄድ ነው፣ የኛው ቴል ነው። ከዚህ እስከዚህ ደግሞ ምን አለ ላይን አለ፣ ሁለቱንም የሚያገናኝ ወይም በሁለቱም መካከል ያለ ላይን አለ ማለት። ስለዚህ ግራፊካል ሜተድ ሄድን ቴልን እና ላይን በሁለቱም መካከል ያለውን የያዘ ነው ማለት ነው። ኦኬ the head shows the direction of the vector። ስለዚህ ሄዱ አሮው ላይ ያለው ሄድ ይሄኛው ሄድ ምን ነው ዲተርማይን የሚያደርገው ዳይሬክሽንን ይገልጽልናል፣ አቅጣጫ። አሁን ለምሳሌ እንዲህ ድራው ብናደርግ አሁን እንዲህ ድራው ብናደርግ ሳውዝ ኢስት ነው ዲተርማይን እያደረገልን ያለ ነው ማለት ነው ኦልሬዲ ቬክተሩ ማለት ነው። ያ ማለት ሄዱን በመይችን ሄዱን ነው የምናየው፣ ምክንያቱም ወደ ሳውዝ ኢስት ነው እየሄደ ያለው። አሁን እንዲህ ብናደርግ ወደ ነው ዲተርማይን እያደረገ ያለው ኖርዝ ዳይሬክሽን ነው ማለት ነው። ይህ ነው የሄድ ጥቅም ማለት ነው አሮው ላይ ወይም በግራፊካል ሜተድ ላይ። ሌላኛው the length of an arrow show the magnitude of the vector። ስለዚህ የሌንግዝ የአሮው ሌንግዝ ማግኒቲዩድን ነው የሚገልጽልን። ለምሳሌ ድጋሚ አሮ ድራው እናድርግና ድራው ካደረግን ከዚህ እስከዚህ ያለው የአሮ ርዝመት ምን ነው ዲተርማይን የሚያደርግልን ማግኒቲዩድን ነው፣ ሳይዙን ነው ዲተርማይን የሚያደርግልን። ለምሳሌ እንበልና እዚች ጋር አንድ አሮ ድራው ብናደርግ ወይም ድራው አድርጉ ቢሰጠን ተብሎ ቢሰጠን ፎር ኤግዛምፕል እዚች ጋር 20 ሜትር ኢስት የሆነ ቬክተር ወይም ዲስፕሌስመንቱ ተሰጥቶናል። ድራው አድርጉ ቢባል 20 ሜትር ምኑን ነው የሚገልጽልን? የኛው 20 ሜትርን የሚገልጽልን ከዚህ እስከዚህ ያለው ዲስታንስ ነው። ከዛ ይሄኛው ምን ይሆናል ሄድ ይሆናል ማለት ነው። ዳይሬክሽኑን ኢስቱን ገለጸልን ማለት ነው። ከዛ እዚህ ጋር ትሄዳለ ማለት ነው። ስለዚህ ይህ ነው ከዚህ እስከዚህ ያለው ነው 20 ሜትርን ዲስክራይብ የሚያደርግልን ማለት ነው። ይሄ ነው ያኛው ረፍተ ነገር የሚልልን ማለት ነው። ኦኬ ሶ the length of an arrow or the distance between head and tail። ያ ማለት የአሮ ርዝመት በሄድ እና በቴል መካከል ያለው ርዝመት ነው፣ በሁለቱም መካከል ያለው ነው። so is directly proportional to the magnitude of the vector. So we should draw a short arrow if the magnitude of the vector is small. We should draw the long arrow if the magnitude is very large. ስለዚህ directly proportional ነው። ያ ማለት ማግኒቲዩድ አሁን ለምሳሌ 2 ቬክተሮች ቢሰጡን የቀደሙ 20 ሜትር ኢስት እና 40 ሜትር ኢስት ቢሰጠን ድራው ስናደርግ የተለያየ አሮ ነው ድራው የምናደርገው። ማግኒቲዩዱ ከርዝመቱ ጋር ከአሮ ርዝመት ጋር ዳይሬክትሊ ፕሮፖርሽናል ነው ብለናል። ያ ማለት length of the arrow is directly proportional to the magnitude ብለናል ከላይ ማለት ነው። ሶ 20 ሜትርን እና 40 ሜትርን በተመሳሳይ መልኩ ድራው እናደርግ። 20 ሜትርን እንዲድራው ካደረግን 40 ሜትርን ምን መሆን አለበት? የግድ ከሱ መርዘም አለበት፣ ከማግኒቲዩዱ ጋር ዳይሬክትሊ ፕሮፖርሽናል መሆን አለበት ማለት ነው። ስለዚህ እንደዚህ ነው የምንገልጸው ማለት ነው። ስለዚህ ሁለት ቬክተሮች ተሰጥተው የአንዱ ቬክተር እና ያኛው ቬክተር የተለያየ ማግኒቲዩድ ካላቸው አሯቸው ሴም መሆን የለበትም ርዝመቱ። ሜቢ ዳይሬክሽናቸው እንደተሰጠን ነው፣ በተሰጠን መልኩ ነው የምንሰራው። ግን ማግኒቲዩድ በምንሄድበት ጊዜ ማግኒቲዩድ ላይ የአሮ ርዝመት መለያየት አለበት፣ የተለያዩ ቬክተሮች ከሆኑ ማለት ነው ኦልሬዲ። ሶ ያ ነው ረጅም ወይም ሃይ የሆነ ቬክተር ከተሰጠን አሁን ለምሳሌ 500 ሜትር ፐር ሰከንድ ከተሰጠን
አሮ ምን መሆን አለበት? ሎንግ መሆን አለበት 500 ሜትር ፐር ሰከንድ ብለን ለመግለጽ። ለምሳሌ 10 ሜትር ፐር ሰከንድ ቢሰጠን 10 ሜትር ፐር ሰከንድ ቢሰጠን አሮ ሾርት መሆን አለበት። ምክንያቱም ከ length of vector the length of an arrow is directly proportional to the magnitude ስለሆነ ማለት ነው። ኦኬ ሶ ኤግዛምፕል እኒ determine the vectors by graphical method ይላል። ስለዚህ graphical methodን ተጠቅመን ቬክተሮችን ዲተርማይን እናደርጋለን ማለት ነው። ኦኬ ሶ the car traveled 30 meter due to south። ስለዚህ ዳይሬክሽን አለ፣ ኦልሬዲ ዳይሬክሽን አለ። የሚሰጠን ዳይሬክሽን ቢያንስ ከነዚህ ውስጥ ነው መሆን የሚሆነው። ኦልሬዲ ከዚህ ወጣ ያለ የለም ሜቢ ሳብ ካርዲናል ፖይንት ካልሆነ ማለት ነው። ሶ the car traveled 30 meter due to south ወደ ሳውዝ የሚሄድ 30 ሜትር ወደ ሳውዝ የሚሄድ ካር ነው ማለት ነው። ስለዚህ ወደ ሳውዝ አሮን ድራው እናደርጋለን ከማግኒቲዩዱ አንፃር ማለት ነው 30 ሜትር። ስለዚህ ዲተርማይን አድርገናል ማለት ነው። የመጀመሪያው ጥያቄ 30 ሜትር ወዴት አቅጣጫ ነው? ሳውዝ አቅጣጫ ነው። ያው ሄዱ እንደሚያሳየው ከሆነ ወደ ሳውዝ ነው ማለት ነው ኦሬዲ። ኦኬ the second one is ሁለተኛው ደግሞ the man is going 20 meter per second due to north west። ስለዚህ ኖርዝ ዌስትን እንደምናውቀው ኖርዝ አለ ዌስት አለ። ስለዚህ ኖርዝ ዌስት ይህ ዳይሬክሽን ነው ማለት ነው። ሶ ስለዚህ the man is going 20 meter per second ኖርዝ ዌስት። ስለዚህ 20 ሜትር ፐር ሰከንድ ወደ ኖርዝ ዌስት እየሄደ ነው ማለት ነው ሰውዬው 20 ሜትር ፐር ሰከንድ 20 ሜትር ፐር ሰከንድ ማለት ነው። ስለዚህ 20 ሜትር ፐር ሰከንድ ወዴት አቅጣጫ ነው? ይሄኛው ወደ ኖርዝ ዌስት አቅጣጫ ነው ማለት ነው። ኦኬ ሶስተኛው ጋር እንሂድ። the airplane traveled 20 ሜትር ኖርዝ ኤንድ 8 ሜትር ዌስት። ስለዚህ ሁለት ቬክተሮች ናቸው እዚህ ጋር የተሰጡ። ምንም ግራም ያጋባ ነገር አይደለም። ኦሬዲ ቀጣጥለን መስራት ነው። ስለዚህ the airplane traveled 20 ሜትር ኖርዝ ቀድመን 20 ሜትር የተሰጠንን ቀድሞ የተሰጠንን ድራው እናድርግ 20 ሜትር ኖርዝ ብለን ይሄኛው 20 ሜትር ብንል 20 ሜትር ብንል 20 ሜትር ኖርዝ ኤንድ 8 ሜትር ዌስት። ስለዚህ ወደ ዌስት 8 ሜትር ድራው እናደርጋለን ማለት ነው። ስለዚህ እዚህ ጋር 8 ሜትር ይሆናል። ስለዚህ ሶስተኛው እንደዚህ አድርገን ነው ዲተርማይን የምናደርገው። ሶ ወደ አራተኛው ኒድ the man traveled 5 meter per second north 8 meter per second east 4 meter per second north። ስለዚህ እንዳሁኑ መስራት ነው። ያ ማለት ድራው እናድርግ ወደ ኖርዝ 5 ሜትር ፐር ሰከንድ ድራው እናድርግ ቢያንስ ኖርዝ 5 ሜትር ፐር ሰከንድ ቢሆን ወደ ኢስት 8 ሜትር ፐር ሰከንድ 8 ሜትር ፐር ሰከንድ ቢሆን እና ወደ ኖርዝ ድጋሚ ደግሞ ስንት ሜትር ፐር ሰከንድ 4 ሜትር ፐር ሰከንድ ማለት ነው 4 ሜትር ፐር ሰከንድ። ስለዚህ እንደዚህ ያደርጋን ዲተርማይን ማድረግ እንችላለን ማለት ነው። ስለዚህ ግራፊካል ሜተድ የምንለው የኛውን አሮን በመጠቀም አናላይቲካል ሜተድ ደግሞ ቦልድ ፌስን እና አሮ ኦን ዘ ሄድ በመጠቀም ነው ማለት ነው። ሶ የዛሬው ክላሳችን የሌሰናችን ይህንን ይመስላል። እንግዲህ ዛሬ ስለ ሪፕሬዘንቴሽን ኦፍ ቬክተርስ እና ስለ ቬክተርስ ነው ማለት ነው ያየነው ኦሬዲ። ስለዚህ በቀጣይ ጊዜ ስለ ኮምቢኔሽን ኦፍ ቬክተርስ የሚለውን እንዴት ቬክተሮችን ኮምባይን እናደርጋለን አድ ሰብትራክት የሚለውን ነገር እንዴት እናደርጋለን የሚለውን ነገር በቀጣይ ኮምቢኔሽን እናያለን ማለት ነው። ሶ የዛሬው ሌሰናችን ይሄንን ይመስላል። እንግዲህ ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮ ላይክ እንድ ሼር አድርጉ። ሀሳብ አስተያየት ኮሜንት ካላችሁ ኮሜንት ላይ አስቀምጡልኝ። ሶ በቀጣይ ኮምቢኔሽን ኦፍ ቬክተርን ይዤላችሁ ቀርባለሁ። ኦኬ አመሰግናለሁ።